ናችሁ ደህና ናችሁ እንኳን ደህና መጣችሁ በጣም ይቅርታ አይ ኖ 3 ዊክ ሆነኝ ካወጣሁኝ ቪዲዮ በቃ ትንሽ I didn't feel good እና በትንሽ አሞኝ ነበር በዛ ላይ ደግሞ ትምህርት back to school ሆነ በቃ ምን ልበላችሁ በጣም ቢዚ ሆንኩኝ ዛሬ ቻናሌን ክሊክ አድርጋችሁ ስለመጣችሁ በጣም አመሰግናለሁ ይሄን ፕሮግራሜን ለማየት ሰብስክራይብ እናደርጋችሁትም ሰብስክራይብ ያላደረጋችሁ አዲስ ለሆናችሁ ሚሚያል ይባላለሁ እንኳን ደህና መጣችሁ በጣም አመሰግናችኋለሁ ዛሬ ማነጋግራችሁ ስለ ቆዳ ስለ ማርጀት ወይም wrinkle anti aging የሚሆን ፕሮዳክት እንጠቀምበት ነው ያ I think እናንተን የሚረዳችሁ ከሆነ እንግዲህ stay tuned ማለት ነው እሺ እና ዛሬ ማነጋግራችሁ ብዙ ጊዜ ጓደኞችም ሆኑ ወይም ዘመድ ምናምን ብዙ ሰው ይጠይቀኛል ምንድነው የምትጠቀሚው አይ ነው ደርማቶሎጂስት ሄጃለሽ አመት ጀምረሻ ምንድነው የምትጠቀሚው ምናምንና I think በእኛ ኮሚኒቲ ማለት በኢትዮጵያን ሰዎች እንደውም ብዙ የውጭ ሀገር ዜጋዎች ኤዥያኖች የተለዩ ናቸው እነሱ በጣም ነው ስኪን ኬር ደርማቶሎጂስት የሚሄዱት ምን የሚሉት ምናምን ግን የኛዎች ትንሽ እንዘነጋለን ማለት ነው ደርማቶሎጂ የሆነ በጣም ችግር ከሌለብን አንሄድም ማለት ነው ግን በጣም መሄድ አስፈላጊ ነው ይሄ ብጉርም ቢወጣ ምን ለማንኛውም መሄድ ማለት ነው ኢንሹራንስ ካላችሁ ወይም available ከሆነላችሁ ማለት ነው ከሌላችሁ ይሄ እናንተ እንግዲህ ቤት የሚደረጉትን ማረግና መንከባከብ ቆዳችሁን መቻል አለባችሁ ማለት ነው ፀሐይ ደግሞ አንዱ መንገድ ይሄ ስኪናችን ኤጅ የሚያደርገው ይሄ ፎቶ ኤጂንግ ይባላል በዚህ ሀገር I think ትክክል ከሆንኩኝ ማለት ነው እና ያነበብኩትን ለማስታወስ እየሞከርኩ ነው ማለት ነው ዛሬ እንግዲህ ማነጋግራችሁ በደርማቶሎጂስት የሰጠችኝን እንትን anti aging cream ይሄ Tretinoin ወይም ratin-A የሚባል ለ እንትን anti aging wrinkle እንዳይኖርባችሁ ወይም ይሄ ጥቁር ያለን ወይም ማዳት ያለን እሱን የሚያስወግድ ነው ማለት ነው እንደዚህ ቶሎ አይደለም እሺ ቶሎ ላይክ ዛሬ አንድ ዊክ ቀባውና በቃ ስኪኔ በጣም ሊቀየርልኝ ነው ምናምን እንደዛ አይነት ነገር አይደለም ይሄ ማለት በጣም ሎንግ ተርም የሆነ ነው ማለት ነው ረጅም ለሆነ ጊዜ መጠቀም አለባችሁ ማለት ነው ዛሬ አንድ ዊክ ዛሬ አርጌው እንግዲህ አሁን በዚህ ዓለም እንግዲህ ሁሉም ነገር በጣም ፋስት በጣም ቶሎ ነው የምንፈልገው ሪዛልት በቃ አሁን አርጌው አሁን ምናምን እንደዛ ግን አይሆንም I'm sorry እኔ ራሴ ሞክሬዋለሁ ማለት ነው እንደዛ የሚሰራ ነገር የለም አትሊስት 3 ማንዝ መሞከር አለባችሁ ትንሽ ውጤት ለማየት ማለት ነውና ይሄ ፕሮዳክት ዛሬ ማነጋግራችሁ አየን እኔ ዶክተር አይደለሁም ወይም እኔ የሆነ ላይሰንስ የለኝም እኔ ራሴን ኤክስፒሪየንስ ያደረኩት ነው እናንተ ጋር የምንነጋገረው ማለት ነው እና የሆነ ፕሮዳክት አዲስ የሆነ ነገር ስትሞክሩ እቤትም የተሰራ ቢሆን እንደዚህ ውስጥ እጃችሁ ላይ እንደዚህ እዚህ ላይ ታደርጉና ትሞክራላችሁ ማለት ነው መጀመሪያ ለማንኛውም እና 24 ሰዓት ተቆዩና ምንም ነገር ካላረጋችሁ ከዛ አጥባችሁ ስታዩት ከዛ ፕሮዳክቱን መሞከር ትችላላችሁ ማለት ነውና ዛሬ ማነጋግራችሁ አይ ነው ዛሬ ያልኩት እንትን አስጠበቅኳችሁና ይሄ Tretinoin የሚባል አንዱ ይሄ ነው እኔ በጣም የምጠቀመው ይሄንን አንድ አመት I think አንድ አመት ወይም 2 አመት I don't remember ግን ብዙ ጊዜ ሆነ ግን በስንፍና ሁሉ ጊዜ አልተጠቀመውም ይሄን መጠቀም ያለባችሁ ማታ ነው ማለት ነው ይሄ እንግዲህ ይሄ ክሬም Tretinoin ይባላል it's medicated it's prescription እና prescription ማለት ያው ዶክተሬ ናት ማለት ነው የሰጠችኝ ይሄንን ዶክተራችሁ መስጠት ይችላሉ ደርማቶሎጂስት መሆን የለባቸውም የፋሚሊ ዶክተራችሁ ቢሆን የሆነ ዶክተር prescription መጻፍ የሚችል ከጠየቃችኋቸው ይሄንን prescribe ያደርጓቸዋል ማለት ነው ይሄ ሪሰርችም እንዳረኩት ዶክተሬም እንደነገረችኝ እኔ ዶክተር ቢነግረኝም ሪሰርች ሳላርግ መድኃኒትም አልውጥም ምንም ነገር ፊቴለም አላረግም እስኪ እና ብዙ ሪሰርችም ሳረግ ይሄ በጣም የታወቀ ብዙ ሰው ለብዙ አመት የተጠቀመበት FDA ማለት በአሜሪካ FDA approved የሆነ ነው ማለት ነው ይሄ approve የሚያደርጉት ለአንታይ ኤጂንግ ይሄ መላዝማ ማለት ይሄ ማዲያት በእኛ ማለት ነው የምንለው ጥቁር ያለበትን እሱ ሁላ የሚያጠፋ ነው ማለት ነው ይሄ ግን ይሄን የምትጠቀምበት 0.05% ነው እንደ ሎሽን አይደለም ይሄን እኮ የምትጠቀምበት በጣም ትንሽ ይሄ pea-size የምትሆን ትንሽዬ እንደዚህ ታፈርጡና
ማታ ማታ ነው ማለት ነው እንደዚህ ተቀቡታላችሁ ፊታችሁ ማለት ነው። ብዙ አሜሪካኖች ነጮች አሜሪካኖች ለብዙ አመታቶች ተጠቅመውበታል። አሁን እኔ ፋይንድ አውት ሳረግ አሁን አይ ቲንክ የኛ ኮሚኒቲ ራሱ እንደዚህ ኢንቨስቲጌት ማድረግ ኢንቨስቲጌት ሳይሆን አይ ቲንክ መሞከር አለብኝ ነው። እና እኔ የምነግራችሁ ይሄ ዝም ብዬ አይደለም የምነግራችሁ፣ እሺ ራሴ ስለሞከርኩት ነው ማለት ነው። እና ለውጡን ታውታላችሁ። ይሄ መላዝማ በሆርሞን የሚመጣ ሊሆን ይችላል። ይሄ ስኪን ኮንዲሽን ነው። እንደዚህ ልጅ ፕሬግናንት ስትሆኑ እንዴት ስኪናቸው እንደሚቀየር እናቶች እህቶች ታውቃላችሁ። እንግዲህ ወጣትም ከሆናችሁ ቆዳችሁን እንደዚህ ችግር ካለባችሁ በፀሐይ የመጣም ሆነ በምንም የመጣ ሆነ ይሄንን ፕሪስክሪፕሽን መጠየቅ ትችላላችሁ ማለት ነው። የሳይድ ኢፌክቱ ይሄ Tretinoin or RATIN-A ሳይድ ኢፌክቱ ማለት ነው። የሱ እንግዲህ መጀመሪያ ስትቀቡት ይሄ ስኪናችሁ ኢሪቴት ይሆናል ማለት ቀይ ነገር ይሆናል፣ ወይም ትንሽ ሽፍ ያረጋ የሚወጣባቸው ሰዎች አለ፣ ወይም ፒምፕልስ ብሬክ አውት ማለት ነው አክኒ ይወጣባችሁ ይችላል። ግን እንትን ቆዳችሁ ለቆዳችሁ አዲስ ስለሆነ ነው ማለት ነው። እሺ እና መጠበቅ አለባችሁ። ቶሎ ብላችሁ ጊቭ አፕ ማድረግ ይሄን ለኔ አይሰራም ብላችሁ ሞራል የለም ይሄን ማለት ነው። አትሊስት 3 መንዝ መሞከር አለባችሁ። ከዛ በኋላ ስኪናችሁ እንትን አጀስት ያደርጋል ይለምደዋል ማለት ነው። ከዛ ኮንቲኒዩስሊ መጠቀም አለባችሁ ማለት ነው። ለአመትም ሆነ 2 አመት ብዙ ሰዎች ለዘላለም ነው የሚጠቀሙት ማለት ነው። በጣም 20 ቤት ምናምን ከሆናችሁ I don't think so ግን 35 ምናምን ካለፋችሁ በጣም ያስፈልጋል ነው የምላችሁ። እሺ እና ስኪናችሁን ራሳችሁ መጠበቅ አለባችሁ። ይሄን መድኃኒት ነው ኦፍ ኮርስ በፕሪስክሪፕሽን ነው የምታገኙት። እሺ እና እህቶች ደግሞ ወይም እናቶች እዚህ ሀገር ካልሆናችሁ ወይም ፕሪስክሪፕሽን ይሄንን የማታገኙ ከሆነ ዝም ብላችሁ ኦቨር ዘ ካውንተር የሆነ Tretinoin ወይም RATIN-A ባትጠቀሙ ጥሩ ነው። ኢንቨስቲጌት አድርጉ። መጀመሪያ ሪሰርቻችሁን አድርጉ። አሉ ፕሮዳክቶች ለአንታይ ኤጂንግ አይሰራም ይሄ ኦቨር ዘ ካውንተር። አሁን ይሄ ቫይታሚን ሲ ሴረም እያሉ የሚሸጡ በጣም ፖፑላር ነው። RATIN-A ይላሉ ላዩ ላይ ዘረዝርላችኋለሁ እዚህ ዲስክሪፕሽን ቦክስ ላይ ማለት ነው። RATIN-A ያለው ፕሮዳክቶች ብዙ ፕሮዳክቶች አሁን ማርኬት ውስጥ አለ ማለት ነው። ኦቨር ዘ ካውንተር በሉት ኦቨር ዘ ካውንተር የሚገዛ ፕሮዳክቶች RATIN-A አላቸው የሚሉ ብዙ አሉ። ይሄ FDA ፕሩቭ የሆነበት ለኤጅ ይሄ አንታይ ኤጂንግ ሪንክልን ለማጥፋት ይሄን ዲስከለሬሽኑን ለማጥፋት ይሄንን ጥቁር ያለብንን እሱን ወይ ማዲያት ለማጥፋት አፕሩቭ የሆነ ነው። ዶክተሮች በሙሉ በቃ ኮንፊደንት ናቸው ይሄንን ተጠቀሙ ሲሉ ማለት ነው። ግን ሌላዎቹ እነዚህ ዛሬ ማርኬት ውስጥ ያሉት እነሱ FDA አፕሩቭ ያደረጋቸው ኦንሊ ለአክኒ ብቻ ነው ማለት ነው። ደግሞ እሱን ደግሞ ሪሰርች አድርጉ። የሆነ ፕሮዳክት ስትገዙ RATIN-A አለው ካለ በጣም ዝርዝሩን ኦንላይን ላይ ሄዳችሁ ፕሮዳክቱን አንብቡት በደንብ ማለት ነው። እናንተ ራሳችሁን ለመርዳት ዝም ብላችሁ ገንዘባችሁን አታባክኑ። አሁን እናንተም ትሞክራላችሁ ማለት ነው። እዚህ ሀገር የምታውቁት ሰው ካለ እነሱ ራሳቸው ፕሪስክሪፕሽን ወስደው መላክ ይችላሉ። ካልሆነ ደግሞ RATIN-A አለ ኦቨር ዘ ካውንተሮች ሊስት አደርግላችኋለሁ። እና ምን ልበላችሁ ይሄ በጣም ነው ማዳት ምናምን ያለን አለ አይደል እንዴ? ወይም ከወለድን በኋላ ብዙ ነገሮች ፊታችን ላይ ቆዳችን ይቀይ ይሄ አንገቴ ሁላ ጥቁር ብሎ ነበር። ብዙ ሎንግ ስቶሪ ግን እምነግራችሁ ይለወጣል። ውስጣችን ያለው ሆርሞናችን ሁላ ነው ያንን የሚያደርግብን። እሱን ቶሎ ለማጥፋት አለ ፕሮዳክት ምን የሚባል ነው ይሄ ሃይድሮኮኖን ይባላል። ኦኬ 2 አመት 2 years ago ምናምን እኔ የሆነ ፊቴ ሁላ ቃለበሰኝ ነው ብላችሁ በቃ ልጄን ከወለድኩ በኋላ በቃ 2 አመት ካለፈው በኋላ ምናምን በቃ ፀጉሬ ማደጉ አቆም። ይሄ ከኢንሳይድ ምን ልበላችሁ ሆርሞን ችግር ያለባቸው ሰዎች ናቸው። እሱ ከውጭ ብቻ አይደለም ማለት ነው። እሺ ግን ዝም ብሎ ይሄ ለማዳቱ ወይም ይሄ ለጥቁር ልብስ ስለሚያረጋችሁ ቶሎ የሚያጠፋ ክሬም ምን ሃይድሮኮኖን ይባላል። ኦኬ ሊስት አደርግላችኋለሁ። ይሄ ራሱ አልቋል። እኔ I don't use it anymore። ለ3 ወር ይሄንን ተጠቅሜ ነበር ማለት ነው። ይሄ ማታ የሚጠቀም ይሄ እና ይሄ ሁለቱ አንድ ላይ በ3 ወር
በቃ ፊታችሁ ልክ እንደ ልጅነታችሁ ይመለሳል ነው ማለት ግን ይሄንን ሁሉ ጊዜ መጠቀም እንደዚህ ጥሩ አይደለም ማለት ነው ምክንያቱም የሆነ ብሊቺንግ ኤጀንት አለው እዚህ ውስጥ ይሄ ሃይድሮኮኖን የሚባለው ማለት ነው እና ኦቨር ታይም እንደውም ሊያጠቁራችሁ ይችላል ይሄንን ይሄ ሊመለስባችሁ ይችላል ማለት ነው እና ለዶክተራችሁ ያለቻችሁን በጣም መስማት አለባችሁ ማለት ነው በጣም አስፈላጊ ነው ምክንያቱም በራሳችሁ ሂጄ ላርገው ካላችሁ እንደዚህ አይነት ይሄ ሜዲኬሽን ነው በዛ ላይ ደግሞ FDA አፕሩቭ የሆነ ነው ከደርማቶሎጂስት ከሆነ ሴፍ ነው ማለት ነው ለመሞከር ችግራችን ይሄ ለማዳት ወይም በዚህ በሆርሞና ችግር ባለበት በፀሐይ የተበላሸ ስኪናችን ምናምን ለማስተካከል ነው ለሱ ዶክተር መጠየቅ ይሄን ሃይድሮኮኖን የሚባለውን ክሪም አይከፋም ማለት ነው ምክንያቱም ለዛ ለ3 ወር ላዘዘችላችሁ ትጠቀማላችሁ ከዛ በኋላ you just give it up አያስፈልጋችሁም ማለት ነው ነጭ ለመሆን አይደለም እናንተ የምትፈልጉት ቆዳችሁን ለማስተካከል ላይ አንድ አይነት እንዲሆን እዚህ ላይና እዚህ ላይ የተለያየ ከለር እንዳይኖርባችሁ ነው ከዛ በኋላ ግን ይሄንን እንዲያዙላችሁ መጠየቅ ነው ማለት ነው እና እህቶቼ እዚህ ሀገር ላይ ሆናችሁ ኦቨር ዘ ካውንተር እሷ ሞክሩት ያለችውን ዶክተሮቹን እሱን ሊስት ለማድረግ ሞክራለሁኝ ግን ከአክሰስ ካላችሁ ይሄን ሞክሩትላችኋለሁ ኦቨር ዘ ካውንተር የሆነ እንትን ይሄ sorry ካሜራው ሼክ አደረኩት okay so ይቅርታ ቀማችሁ please sunblock ይሄ UV protection ያለው በጣም ማድረግ አለባችሁ ይሄ UV light ቤታችሁ ውስጥ ያለው ላይት ራሱ ይሄንን melasma ካላችሁ ማለት ይሄ skin discoloration ምናምን ካላችሁ ከውስጣችሁ ያወጣበት ምክንያት ካለ ያብስባችኋል ማለት ነው ፀሐይ ውጭ ብቻ ሳይሆን የቤታችን ላይት የሚያደርገዋል ሪሰርች አድርጉት እኔ ዶክተር ስትነግረኝ በቃ I was in shock እኔ እንደዚህ እንትን አይናችሁን ፕላክ ስታረጉ ወይ ሜካፕ ስታረጉ ላይት ላይ በጣም እንደዚህ ቀርባችሁ ታረጉት እሱን ራሱን ሊሚት ማድረግ አለባችሁ ማለት ነው ለዛ ነው ላይክ ሁሉ ጊዜ ሰመርም ሆነ ዊንተርም ሆነ ምንም ሆነ ሳንብላክ ማድረግ አለባችሁ የሚሉን እሱም እንትን አለ መስማት አለብን ማለት ነው በጣም ጥያቄ ካላችሁ ኮሜንት ጋር ጉልኝ ሌላ ቪዲዮ ሞር አወጣለሁኝ ለዚህ አይነት ስመለስ ዶክተር ሬጋም ጠይቃታለሁ እስቲ ምን ሰጀስት የምታረገው ሌሎች ነገሮች ላይክ ኦቨር ዘ ካውንተር ሊሆን እንድታገኙ ማለት ነው እና በተረፈ በዚህ ስላይ ስለማይታያችሁ እለጥፍላችኋለሁ በደንብ አርጌ ማለት ነው እና ሌላ አዲስ ነገር ደግሞ ከተማርኩኝ እሱንም ለወደፊት አወጣላችሁ ጥያቄ ካላችሁ ጠይቁኝና ዛሬ ይሄንን ስላያችሁልኝ በጣም አመሰግናችኋለሁኝ ሌላውንም ቪዲዮ ይጠቅመናል ካላችሁ እዩ ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉና በሚቀጥለው እስከምንገናኝ ድረስ እግዚአብሔር ይስጥልኝ ሰላም ሁኑ ባይ